አትጩ የረበሻችሁ ትቆኑ ዝም እንትን ነው ማላችሁ ማካ ጉሚ እቱ ዞር በይ አት ቪቴ ነሽ ወይኔ ስልክ የደረወለብን ይወስድ የለም ወደ ላይ ከፍ አድርግለት አንተ ለውስጠኝ ቤቱ የሚቀመጥ ያልተነሳ እንዳይቆጮ በኋላ ናንተ አረ ቆይ ማይወስድ ሰው ሆኔ ምን ያገኘ ከኔ ማን ይወስዳል እንዴት ዘሎ ይምጣ? አትደመቅ አይመጣም። ይኸውልህ ከሸሸው ዛፍ የለም አይመጣም። ከዛፍ እሷ ትምጣ ታዲያ። ከዛፍ ከራቀ እኮ አይመጣም። ብራዘር እጄን ከፍ አድርገን ናይ ታያት ወይ ለከጋት እንደዚህ ለምን አትራሱ? ¡Gracias!